ክንፌ ሄየ ፐምፐርሱን ቁምሳጥን እየሞላው ነው አዳዲስ ተገስቶ እና ረምኩ ብዙ እነዚህ ፓንቶች ናቸው የፐምፐርስ ፓንት እንደ ማለት እነዚህ ፓንቶች እነዚህ ደግሞ ዝም ብሎ ፐምፐርስ ግን አሁን ፖፖላ ማሽናት እየለመደ ስለሆነ ፓንት ለማድረግ ነው የምንፈልገው አይደል እና እያገዝከኝ ነው አይደል ቤት እየሄድን ነው ዛሬ ልጆቹ ሳጋ ያድራሉ እና ዛሬ ጧት አዎ ተኛ መኪናው ሰኛለው ነው የሚለው እንትን ጧት ቀጠሮ ከዶክተር ጋር ነበረኝ መጀመሪያ ቀጠሮ ከኦፕሬሽን በኋላ ከዶክተር ጋር እና ሁሉ ነገር ጥሩ ነው እና ያ ኪሎሽም እየቀነሰ ነው በጣም በኃይልም ሳይሆን በደና እየቀነሰ ነው አሉ So good news. And አሁን በቃ ልጆቹን ሲጄ ከዛ ስራ መስራት ነው ብዙ ስራ አለኝ እንደዚህ ሲከመር ደስ አይለኝም ቻው ማሊ ቻው ስጊ በሩን ቻው ሜፊ ሄይ ከዩግ ጻምስ እይተ ሌላ ነገር ትበላለህ? ያጣፋ ነው ቆምፈልጎ አጣፋ ደሞ መስተው አላሁን እና ፊልም ማረክ ረስቻለሁ ኮምፕሊትሊ ግን ብዙም አልሰራውም ዝም ብዬ እዚህ ቁጭ ብዬ ስራዬን ሰራው ጨረስኩኝ ብዙ ስራ ነበረኝ እና አርፍጄ ልጆቹን ስለወሰድኩኝ ብዙ ሰዓትም ሉዝ አረኩኝ ግን ስራዬን መጨረስ ቻልኩኝ እና አሁን ላፕቶፔን ይዤ ወደ ላይ ሄዳለሁ ከዛ ነገ ጠዋት ከእንቅልፍ ስነሳ ወዲያው ጀምራለሁ የኪዮፈል የአሜሪካ ፉትቦል ነገር መሰራ ብዙ ስላለ እና ልጆቹ ሳይመለሱ እሱን መስራት ፈልጋለሁ ኢቭን ከዚህ ማለት ስንት ሶስት ሰዓት ቀን ነው እዚህ ቁጭ አልኩኝ ከዛም በኋላ አልተነሳውም ኢቭን ምግብ እስከዚህ ድረስ መጣልኝ ሳሎኔ ውስጥ ምንም አልሰራውም ምንም ምግብ ብዙ አልበላውም ስለዚህ ይሄን መብላት አልቻልኩም እና 6 ነው 6 እስከ 9 ጊዜ በቀን ትንሽ ነገር ቢያሉኝ ኢቭን ዛሬ ጠዋት ዶክተሩም ካልበላሽ ትንሽ ከበላሽ ማለት በየጊዜው ካልበላው ማለት ይሄ ጮጋራዬ የሚፈጨው ይቆምና እንደገና አድ ነገር ስበላ ያመኛል እና ልክ ናቸው በየጊዜ ትንንሽ ነገር መብላት ይሻላል ሃይ ሃይ what are you doing back back ምን እየሰራክ ነው ምን እየሰራክ ነው what are you doing i'm not going to tell you why did you lose anything አንድ ነገር lose አርጓል ምንድን ነው no. what's there ምንድን ነው የምታየው there's nothing there tell me no I'm not telling you. Maar zit je iets te verbergen? Nee, ik heb niks te verbergen. Ik zocht een stopcontact. Hier. Hier is stopcontact. Wauw. Voetbal te doen. Oké. Okay. Weet je, maar dat heb ik heel lang niet gedaan. Oké. Okay. En toen... je... Hey, je... Kon je het al... Kan je zeggen... Hey, je eger... Bad. Foot bad. Le maar ik vond het al alles. Laat je aan dan die egeren... Beden belemaat dat... En de... Ja, kan je zeggen... Je tjallo. Ehe no, foot bath. Foot bath, yeah. Is the temperature nice? It's a bit too cold. It's cold! Oh! Ehe, kaza kaza, li kaza kaza. Brr. Brr. Oh. Yeah. Nee, ma mok alla bato hao. How long are you going to do this? 15 minutes. 15 minutes? Kaza, ye, kaza, agarun bazi ya sadal. Anagun, and yezin, ውሃ ቦቶል አንድ ሊትር ተኩል ማለት ነው መጠጣት አለብኝ እና በየቀን
አንዱን ለመጨረስ ይቸግረኛል። ስፔሻሊ ስፖርት ካልሰራው ግን የግድን ይሄን መጠጣት አለብኝ ከሌላ መጠጥ ውጪ ማለት 1 ሊትር ተኩል። አሁን ለተኛ ነው እንግዲህ እና ይሄ ገና ስንት መጠጣት እንዳለብኝ